እንግዲህ በዋናነት እንግዲህ በትንሽ እስካሁን ሰንበት ትምህርት ቤት ውስጥም በተማርኳት ትምህርት ይሄ ሳምንት ማለት ጌታችን የሰውን ልጅ ለማዳን ከሰማይ ሰማያት ወርዶ የማዳን ስራውን ከሰራ በኋላ የመጨረሻዎቹ ትንሳኤው ሊመጣ ያው ትንሳኤ ሲመጣ መንጋት ሲመጣ እየባሰ ማለት ጨለማው እየከበደ ይሄዳል ይባላል፣ ለማታ እንኳን ማለት ነው። እና ልክ እንደዛው ትንሳኤው ሲመጣ ዋናው መከራው እንግዲህ ሆሳዕና ዕለት ህፃናትም ጭምር እያመሰገኑት ከተቀበሉ በኋላ ምክራቸውን በየቀኑ የአይሁድ ምክር ተከታታይ ነው የነበረው። እንግዲህ እንደተማር ነው ከሰኞ ማክሰኞ ተከታታይ፣ እሮብ ደግሞ ይሙት በቃ ብለው የወሰኑበት ጊዜ ነው። እና ይህን ጊዜ ከመንፈሳዊ ትርጉሙ ጋር አባቶቻችን ባስተማሩን መሰረት እያሰብ ነው እንግዲህ ሁሉንም ሰው ወደ መንፈሳዊነት የሚገፋ በራሱ ጊዜው ራሱ የሚገፋ ስለሆነ እንግዲህ በዚህ ጊዜ አቅሜ በቻለው እግዚአብሔር በረዳኝ ህማሙን ለማሰብ አሁን እንኳን እንደ ያው በጎ ጊዜያትን አንዳንድ ጊዜ ሳንጠቀም እናሳልፍና ይቆጨናል። በስራ ነው ማሳልፋቸው ብዙዎቹን ቀናት። ግን ያም ቢሆን ያው ምሳ ሰዓት ላይ ቢያንስ ቤተ ክርስቲያን ደርሼ ቢያንስ አንድ የህማማት ምንባብ ሰምቼ ያቅሜን ሰግጄ ብመለስ ከበረከቱ ያሳትፈኛል ብዬ ተስፋ አደርጋለሁ። እና በእንዲህ አይነት ሁኔታ ለማሳለፍ ነው ያሰብኩት። እግዚአብሔር ይዳኝ። እግዚአብሔር ይስጥልን። ቤተ ክርስቲያናችን በብዙ መልኩ በብዙ መንገድ ስንዱ መቤት ናትና እነዚህ ሳምንታት አሁን ከፊታችን የሚመጡ ሳምንታት በጣም በቤተ ክርስቲያን ልዩ ጊዜያቶች ናቸው። እያንዳንዱ ቀናት ትርጉምና እያንዳንዱ ቀን ደግሞ የተሰራባቸው የተደረገባቸው ታሪኮች አሉና እነሱን እያንዳንዱን ቀናቶች በማሰብ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል የከፈለውን መከራ ለእኛ ሲል የተገረፈውን ግርፋት በማሰብ እግዚአብሔር ቢፈቅድ እንደዛ ለማሳለፍ ቤተ ክርስቲያን እየተገኘው በየዕለቱ ለማሳለፍ አስቤ ያለው። እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው ሰሙነ ሕማማት ማለት የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸዋትወ መከራውን እያሰብን በለቅሶ በስግደት በጸሎት የምናሳልፍበት ጊዜ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ወቅት እጅግ የሚናፈቅ በጉጉት የምንጠብቀው እና ደግሞ በመንፈሳዊታችን ወደ ተሻለ ደረጃ የምንመጣበት እንደመሆኑ መጠን በዚህ ደረጃ እንግዲህ የምንጠብቀው ወቅት ነው። እንደሚታወቀው ሰሙነ ሕማማትን ስናስብ እንግዲህ እያንዳንዳችን ከተማርነው ትምህርት አንጻር በውስጣችን ባለው የክርስቶስ ፍቅር መሰረት ሕማሙን፣ ግፉን፣ መገፋቱን፣ መሰደቡን፣ መንገላታቱን፣ ሞቱን እያሰብን በውስጣችን የሚኖረን ስሜት ይኖራል። እንግዲህ ለእኛ ብሎ ነው የታመመው፣ ለእኛ ብሎ ነው ሲወድቅ ሲነሳ የነበረው። ይሄንን በሀሳብ ደረጃ ሙሉ ሳምንቱን በልዩ ምክንያት እያሰቡ ማሳለፍ አንዱ ነገር ነው። ሌላው ደግሞ በቤተ ክርስቲያናችን ስርዓት መሰረት በአካል በጠዋትና ማታ ከተቻለም ደግሞ እንግዲህ የስራ ጊዜ እንደመሆኑ መጠን እሱ እንዳለ ሆኖ በተቻለ መጠን የተወሰኑ ቀናትን በቤተ ክርስቲያን ተገኝቶ በቤተ ክርስቲያን ውስጥ የሚከናወኑትን መንፈሳዊ ተግባራት ማድረግ፣ ይህም ማለት ቃለ እግዚአብሔር መስማት፣ ስግደት መስገድ የመሳሰሉትን ነገሮች በማድረግ እንደምናሳልፍ ነው የማስበው። ከዛ በተረፈም ደግሞ እንግዲህ የጸሎተ ሐሙስ ያው ቅዳሴ ይቀደሳል። በሌሎቹ ቀናት ይህ አገልግሎት የለም። እግዚአብሔር ከፈቀደ በዛ ቀን ደግሞ ከስርዓተ ቁርባኑ መሳተፍ የምንችልበትን ነገር እንግዲህ እግዚአብሔር ከረዳን እናስባለን። እንዲህ ባለ መንገድ እናስበዋለን ብለን እንግዲህ ተዘጋጅተን ተቀብለነዋል። ስለ ጸሎተ ሐሙስ ሁሉም ክርስቲያን ሲያስብ
የክርስቶስን ፍጹም ፍቅር ፍጹም ትህትና አለማሰብ አይቻልምና ጸሎተ ሐሙስ ልዩ ቀን ነው። በይበልጥ ደግሞ ከቀናቶቹ ከሰኞ ከማክሰኞ ከእረቡ ጸሎተ ሐሙስ በቤተክርስቲያን ስርዓት በርካታ ስርዓቶች የሚከወኑበት ቀን ነውና ቅዱስ ቁርባንም የተመሰረተበት ቀን እንደመሆኑ ምእመኖቿም በዕለቱ ተገኝተው ከዚህ ምስጢር ይሳተፋሉ ማለት ነው። እና ምናልባት በጣም ቀኑን ስለምወደው ብዙ ማብራራት አልችልም፣ ጠቀስ ለማድረግ ፈልጌ ነው። እነዚህን ሳምንታት ያው እንደተባሉም ቅድም ጌታችን መድኃኒታችን ኢየሱስ ክርስቶስ በጣም በበርካታ ህማም በስቃይ የሚያሳልፈው ሳምንት ነው። እሱን ነው የምናስበው። ቅድስት ቤተ ክርስቲያናችንም በተመሳሳይ ስደት ላይ እንደሆነች አሁን የኢትዮጵያ ኦርቶዶክስ ተዋህዶ አማኞች በአጠቃላይ ምእመናን ይህን ሊረዱ ይገባል ብዬ አስባለሁ። ስለዚህ ይሄ ሳምንት ሀዘኑ ድርብ ነው ማለት ነው ለእኛ ለኢትዮጵያ ኦርቶዶክስ ተዋህዶ አማኞች ማለት ነው። ምክንያቱም በይበልጥ ከዚህ በፊት ቤተክርስቲያናችን ብዙ መከራዎችን አሳልፋለች፣ ብዙ ስደቶችን አሳልፋ አለች። ነገር ግን የዚህኛው ደግሞ ብዙ የሚለይባቸው ነገሮች ምክንያቶች አሉ። በጣም በፍጥነት በሚባል ደረጃ ብዙ ቤተክርስቲያኖች እየተቃጠሉ ብዙ ምእመኖቿ ያለ ምክንያት እየተገደሉ ይገኛሉ። መፍትሄም እየተሰጠው አይደለም፣ የለባቸውም በፍጹም። ምናልባት አንዳንድ ጊዜ ሰዎች አንድ ምክንያት አንድ ጥፋት ለማጥፋት የሆነ ነገር ለማድረግ ምክንያት ይፈልጉ ይሆናል። ምናልባት እሱን ከመጥቀስ አንጻር እንጂ ምክንያት ሰው ለመግደል ምክንያት ያስፈልገዋል ብዬ አላምንም እኔ። እና ቤተክርስቲያናችን ትልቅ ስደት ላይ ናት፣ እሱን እናምናለን። እና እንደ ሰንበት ትምህርት ቤት ተማሪ እንደ አንድ አባል ሆኜ ደግሞ ሳስበው ሁሉም እንደ አንድ ተቋም እንደ አንድ ሰንበት ትምህርት ቤት ይህንን እያሰበ ምን ላደርግ እችላለሁ በዚህ ወቅት የሚለውንም አብሮ በማሰብ ለቤተክርስቲያናችን ስደት ላይ መሆኗን እያሰበ እንዲያሳልፈው የሚል ሀሳብ ነው ያለኝ፣ እንደ ሰንበት ትምህርት ቤትም ማለት ነው። እና እኛም እንግዲህ የአቅማችንን ከማድረግ ከመጀመሪያው ስንጀምር ያው በጸሎት በእንባ እግዚአብሔርን በመማጸን ነው ያው የምናሳልፈው ይህንንም ጊዜ ብዬ አስባለሁ፣ እንደ ሰንበት ትምህርት ቤትም እንደ አንድ አባልም እንደ አንድ ምእመንም። ስለዚህ ምንም የማይካደው ነገር ሰንበት አገራችን ቤተ ክርስቲያናችን ከባድ ፈተና ላይ ናት። ስለዚህ ሀዘናችንም እንባችንም ለቅሷችንም ጸሎታችንም ድርብ ነው ማለት ነው። በዚህ ሳምንት የሚሆነው ያንን የምናስብበት ጊዜ ነው ብዬ አስባለሁ። ያው እውነት ነው፣ በወንድሜና በእህቴም ተነግሯል። ከዛ በፊትም አስቀድሞ ስለ ቤተ ክርስቲያን ስለ ስደቷ መከራ ላይ ስለመሆኗ በተደጋጋሚ ተነግሯል። ምናልባት ሁሉም ሰው በዛው ልክ በዛው መጠን ተረድቷል የሚለው ነው ጥያቄ ሊሆን የሚችለው። እንደተብራራው ነው ቢያንስ መሰረታዊ እንኳን አንዱን ዋናውን ብዬ ማስበውን ብጠቅስ ሰው በየቦታው እየሞተ ነው። ኦርቶዶክሳዊ በተለይ ደግሞ ኦርቶዶክሳዊ በየቦታው እየሞተ ነው። ኢትዮጵያን በታሪክ ስንሰማም ከአባቶቻችን ስንሰማም አንዳንድ አቅማችን አስችሎን አንድም ሁለትም ቢሆን መጽሐፍ ያነበብናቸውም እንደዚህ አይናገሩም። የኢትዮጵያን ታሪክ የተለያዩ ሰዎች የተለያየ ታሪክ ቢናገሩም ማለት ነው እውነታው በተግባርም ጭምር የሚታዩ ነገሮች ያን የሚያሳዩ አይደሉም። እና ሰው በየቦታው እየሞተ ነው። የሰው ሞት ምንም የማያስደነግጠን እስኪሆን ድረስ ደግሞ ደርሰናል እኛ እና ማለት እስኪገርመን ድረስ ማለት ነው። ኢትዮጵያ ለምንድን ነው የማያስደነግጠን? ስለተላመድ ነው ወይስ ችግሩ መደበኛ ስለሆነ ነው? ሁለቱም ይመስለኛል። ችግሩም መደበኛ ወደ መሆን መጥቷል፣ እኛም ለምደነዋል። ከዛ ማን ነው ስንት ሰው አይነት ነው ጥያቄያችን የሚሆነው እንጂ የሰው መሞት ድንቅ አልሆነም ኢትዮጵያ ውስጥ። አሁን የሩቆቹ እንግዲህ ብዙ ኦርቶዶክሳውያን የኖሩባቸው ሙሉ ከተማዎቹ ጠፍተዋል። ያው ከተማዎቹ ጠፍተዋል። ይሄ ለማንም ድብቅ አይደለም፣ ሁሉም ሰው የሚያውቀው ነው።
ከተማ መጥፋት ማለት እንግዲህ በምን አይነት መንገድ መግለጽ እንደሚቻል አላቅም። ከዛ አልፎ ደግሞ ታቦት የሚያጅቡም አይተናል። ታቦት አጅበው የወጡ ሰላማዊ ሰዎች እየዘመሩ የሚሄዱ ምንም በእጃቸው ያልያዙ እንግዲህ ፌሮል በሚከፈላቸው ሰዎች ተገለው ፍትህም ሳይገኝ አለን እያየን ነው። በቅርቡ በዚህ በቃሊቲም የተሰማው እንደዚሁ ነው። ይሄ በግልጽ የታዩት ናቸው። ሳይታዩ እኛ ሳናውቃቸው የሚሞቱም ብዙ አሉ። ከሞተ በኋላ ሰው የሚጎተት እሱ ላይ ፎቶ መነሳት አለ፣ ያሳቅቃል በጣም። ይሄ ሁሉም አያስደነግጠን ሆነናል። እነዚህ ሁሉ የሚሞቱት የክርስቶስ አካላት ናቸው። እንግዲህ ክርስቶስ የቤተ ክርስቲያን ራሷ፣ ምእመናን ደግሞ አካላቶቹ ተብለናል በመጽሐፍ ቅዱስ። እና የክርስቶስ አካላት በየቦታው እየተሳቀቁ እየተገደሉ ነው ማለት ነው። ከዛ በተጨማሪ ስነ ልቦናዊውም ያው የተለመደ አለ። አንዳንድ ቦታዎች ላይ ለምሳሌ እኔ ቤተ ክርስቲያን ከምትጠቃባቸው አሁን ከዚህ የፊት ትምህርት ቤት ሆነን ስልጠናዎች፣ አንዳንድ ስልጠናዎች የፖለቲካም ስልጠናዎች ይሰጡ ነበረ በተለይ ዩኒቨርሲቲ ላይ ሆነን እና አሁን ላይ ሆኜ ሳስበው የዛን ጊዜ እንደ አቅማችን ያው ትንሽ ለመናደድ ሞክረን ነበር፣ ግን በዚሁ ጥልቀት አልገባኝም ነበር በጊዜው። እና ምሳሌ ለመጥቀስ ቤተ ክርስቲያንን ምሳሌ ለመጥቀስ ሲሞክሩ ለምሳሌ እኔ እንደዚህ ነኝ፣ እኔ ዲያቆን ነኝ ብሎ ቀጥሎ ቤተ ክርስቲያንን ለመሳደብ ወይም ደግሞ ለመናገር የሚፈልግ ማለት ነው። ቤተ ክርስቲያን ውስጧ ያለን ሰዎች እንግዲህ ሰንበት ትምህርት ቤት እየተማርን ነው፣ ቢያንስ የተወሰነም ቢሆን እናውቃለን ቤተ ክርስቲያን። በእንደዛ እዛ በሚገለጸው አይነት አናውቃትም። ችግሮች ሊኖሩ ይችላሉ። እንደ ሰው አሁን እንደ ግል ኃይሉ የሚያጠፋቸው ነገሮች ሊኖሩ ይችላሉ። እንደ አንድ ክርስቲያን ወይም እንደ አንድ ሰንበት ተማሪ ሄዶ ካህኑም እንደዛው እንደ ግል ሊኖር ይችላል። ቤተ ክርስቲያን ግን ፍጹም የሆነችውን ቤተ ክርስቲያን በተለያየ መንገድ የምትጠቀበት ነገር ነው እና በእንዲህ አይነት ቅድም ምክንያት መፈለግ የተባለው ምክንያት ያ ቢሆን እንኳን ቅድም እንደተባለው ለመግደል ለመጉዳት የሚያደርስ ነገር ምክንያታዊ ወይም ደግሞ የሚያሳምን ነገር ምንም ማሳመን ብቻ ሳይሆን እንደ መከራከሪያ ሆኖ መቅረብ የሚችልበት ዘመን አይደለም ይህ ዘመን። እንደ ባለ አእምሮ ማሰብ ቢቻል ማለት ነው። ያም ሆኖ እንዲህ ይደረጋል እና አሁንም ክርስቶስ ሕማም ውስጥ ነው ማለት ነው። እንግዲህ ክርስቶስ ስለኛ ነገረ ድህነትን ፈጽሞ ሁሉም ተፈጸመ ብሎ ሞትን ድል አድርጎ ተነስቷል፣ ትንሳኤውን አሳይቶናል። አሁን ሰሙነ ሕማማት ብለን የምናስባት የክርስቶስን ሕማሙን ሞቱን የምናስብበት ያን አድርገን ደግሞ በረከትን የምንቀበልበት ጊዜ ነው አሁን የመጣው። ግን በምእመና ነው በአካላቶቹ በኩል አሁንም ክርስቶስ እየታመመ ነው ማለት ነው። ስለዚህ ከልባችን ይህን ሰሙነ ሕማማት ከልባችን ማሰብ አለብን ማለት ነው። የክርስቶስን ሕማም እቺ ሰሙነ ሕማማት እንደተባለው ትንሳኤ መምጣቱ አይቀርም። ትንሳኤ ይመጣል፣ ቅርብ ጊዜ ነው። ከአምስት ቀን በኋላ ይመጣል። የሰሙነ ሕማማት ያልቅና ዘመነ ትንሳኤ ይመጣል። የኢትዮጵያ ትንሳኤ ወይም ደግሞ በየቦታው በሰቀቀን የሚኖሩ ምእመናን እና የልጆቿ ጉዳይ፣ የእነሱ ትንሳኤስ፣ የእነሱ ነጻነት መቼ ነው የሚመጣው የሚለውን እግዚአብሔርን መጠየቅ ከልብ መጠየቅ ያስፈልጋል። በእውነቱ ክርስቶስ እንግዲህ ሰሙነ ሕማማት ላይ አባቶቻችን እንዳስተማሩን ነገ ክርስቶስ በለሷን ምንድን ነው ፍሬ ፈልጎባት እንደ ረገማት እና እንደ ደረቀች የሚናገር ታሪክ አለ። ሰኞን ስናስባት ይሄ አለ። በተጨማሪ ደግሞ በቀያፋ ግቢ ካህናቱ ተሰብስበዋል ስለ ክርስቶስ ለመምከር በሆሳና የተደረገውን ዓለም ሁሉ ተከተለው እኮ ካሉት አንጻር ጋር ተገናኝቶ ምን እናድርገው ይሄን የሚለውን ምክር ተሰብስበዋል። እና ቤተ ክርስቲያንን እንዴት እናጥፋት ማለት ኢትዮጵያ ላይ አሁን ታናሽነት ስሜት የትንሽነት ስሜት ይሁን ምን ይሁን አይታወቅም፣ ግን ቤተ ክርስቲያን በግልጽ ያስቀመጠቻቸውን አሻራዎች እንዴት እናጥፋ እያሉ የሚመክሩ አሉ በየጊዜው። ስለዚህ ደግሞ እንዴት እናድናት ብለን ደግሞ የቤተ ክርስቲያን የሀገራችን ጉዳይ የሚያስጨንቀን ሰዎች ማሰብ አለብን ማለት ነው። በሰሙነ ሕማማቱ ይሄን ማሰብ አለብን ብዬ አስባለሁ። በለሲቷን መጥቶ ክርስቶስ ፍሬ አጥቶባት እንደረገማት እኛም እንዳንረገም በዚህ ጊዜ እንግዲህ ይሄን ሳናስብ ቀርተን
ሚሞቱ የክርስቶስ አካላትን ሳናስብ ቀርተን ፍሬ አጣንባት አጣሁባት ብሎ እንድንደርቅ እንዳያደርገን እንድንለምን ይሄን ጊዜ በደንብ በማሰብ በተለይ ትንሳኤዋን የልጆቿን የምናኗ የቤተ ክርስቲያንን ትንሳኤዋን የበቀደመ ልዕልናዋን ቶሎ እንዲመልስልን እኛንም ወደ ቤተ ክርስቲያን ከፍታ ልዕልና ከፍ እንዲያደርገን ከራሳችን ከግላችን ጀምሮ ስለ አንድነታችንን መጸለይ ያለብን ብዬ አስባለሁ። እግዚአብሔር ይስጥ። ወደ ኋላ የሀገራችን ታሪክ ስናስብ በርካታ የሆኑ የመከራ ጊዜዎች አልፈዋል ስንል በዛ ዘመን የነበረውን የቤተ ክርስቲያን መከራ ማን ነው ያለፈው? እንዴት ነው ያለፈው ስንል በዛ ዘመን የነበረው የቤተክርስቲያን ትውልድ የቤት ስራ ነበርና ሰርተውት ማለፍ ስለቻሉ ዛሬ ቤተክርስቲያናችን የተሟላ ስርዓት አምልኮዋን እንድናገኝ ሆነናልና በዚህ ዘመን ያለችው ቤተክርስቲያን የሚዳርስባትን ፈተና ስናስብ ልጆቿ የት ነው ያሉት? ምንስ ስለሆነ ነው ከዚህ መከራ መዳን ያልቻለችው የሚለው ነገር ማሳት በጣም አስፈልጊ መስለኛል። የቅድስት ቤተክርስቲያን ልጆች አሁን ያሉበት ያው ብዙ ነገር ስለተሰራ ይመስለኛል። ያው እኛም ስለተኛን ብዙ ነገርም ስለተደረገ ብዙ ባንድም በሌላም ስለተደረገ ያለንበት ቦታ የተለያየ ነው በያስባለሁ። ቤተክርስቲያንን አውቋት የራሱን የግል ኑሮውን ቀንሶ ራሱን አጨናንቆ ሚቸገር ሰው ስለ ቤተ ክርስቲያኑ ስለ ሀገሩ በየገዳሙ በየበረሃው ወድቆ ሚጸልይ እንዳለ እናውቃለን። አባቶቻችን እናቶቻችን አሉ። ከወጣቶችም ላይጠፋ ይችላል በያስባለ ላይጠፋ ይችላል እና በእነሱ ጸሎት ጭምር ኢትዮጵያ እንደቆመች ነው ማስበው። አሁን ባለንበት ሁኔታ ማለት ነው ያለው ነገር ከባድ ስለሆነ ብዙ ነገሮች ከባድ ስለሆኑ በዛ ነው ያለነው በያስባለው። በጠለይ ወጣቶቹ ላይ እንግዲህ ወደ እኔና ወደ መሰሎች የስንመጣ የዘር ስልቻ ውስጥ የተወሸቅን እንኖራለን። በየቦታው ምመናን እየተሳቀቁ ወይም ደግሞ ሰዎች እየሞቱ ምናልባት ጭፈራ ቤት ምንኖርም እንኖራለን። ቁም ነገሮችን እንስማ ቤተክርስቲያን እንስ በተለይ ኦርቶዶክሳዊ ላይ ደግሞ ስለሚብስም ጭምር ብዬ ነው ይሄን የምናገረውና እንስማ ቤተክርስቲያንን ነውቃት ሲባልም ከዛ ይበለጠ ያዝናኑናል ብለን ያሰብናቸው የተለያዩ ነገሮች ሱስም ሊሆን ይችላል። ማህበራዊ ሚዲያውም እንደዛው ሱስ በብዙ ስለሆነ ማለት ነው ሲጋራ ጫት እንዳለ ሆኖ ከዛ በተጨማሪ እንደውም በዚህ ጊዜ በዚህ በእኛ ዘመን ይሄም በጣም ብዙ ቢሆንም ከዚህ ባልተናነሰ ደግሞ ማህበራዊ ሚዲያው በተለይ ጊዜያዊ ደስታን ለጊዜው ለመሳቅ ብቻ አይነት ይዘውናልና አብዛኛዎቻችን በዛው ውስጥ ነን። የሚደረጉ ነገሮች ከኛ የሚጠበቅ ነገር ምን እንደሆነም ያሰብነው አይመስለኝም። ትንሽም ቢሆን ብዙ ሰው ችግር እንዳለ ይረዳል ችግር አለ ይላል። ግን ለዛ ችግር የሆነ ሰው እንጠብቃለን ይመስለኛል። በተለይ ወጣቶች ወጣቱ ነው እንግዲህ መስራት ያለበት። አባቶቻችን በሚችሉት አቅም ሀገራችንን እዚህ ድረስ አድርሰውታል። ዓለሙም አጠፉም እንግዲህ የራሳቸውን አስተዋጽኦ አድርገዋል። አሁን ደግሞ እንግዲህ የኛ ወጣቶችንን የኛ ጊዜ ነው የኛ ድርሻ ነው ማለት ነው። እኔ ያቅሜን ትንሽ የነገር ካልተወጣሁኝ እገሌ ብዬ ለመውቀስ አፍ ሊኖረኝ አይችልም። ግን እንደዚህ አይነት ሁኔታ ላይ ነን። ችግር አለንልና ለችግሩ ግን የሆነ መፍትሄ ሰጪ ነው ምን ተጠብቀው። ስለዚህ ከተለመደ ከዘውትር ስራችን ምንም የለወጥነው ነገር የለም። ያን ደግሞ እስካልለወጥን ድረስ እግዚአብሔርም ሊረዳን አይችልም ብዬ አስባለሁና እግዚአብሔር እንዲረዳን በተለይ ሁላችንም ከተወሸቅንበት እንግዲህ እግዚአብሔር ሰውን ነው የፈጠረው። ሰው የሚባል ነገር ነው እንጂ የፈጠረው ቅድም ብሔር ውስጥ ተወሸቀናል ያልኳችሁ ብሔር የሚባል አይደለም እግዚአብሔር የሰራው። እንግዲህ እግዚአብሔር ዓለምን በሙሉ ፈጥሯል እዛ ውስጥ ሰው ፈጥሯል እና በሚመቻቸው መንገድ እንግዲህ ዓለም ውስጥ ሰዎች ተበትነዋል እየኖርን ነው። ሁላችንም የእግዚአብሔር አራያ አምሳል ነን እና ከዛ ወተን እንደ ሰው
አሁን እኔ ይሄን በተለይ ስለ ከወጣቶች ጋር በተገናኘ ስናገር የኦርቶዶክሳዊን ብቻ አይደለም። አሁን ቤተክርስቲያን ተገፋች ተሰደደች ስንል ራሳቸውን ብቻ የሚሉ ሊኖሩ ይችላሉ። ቤተክርስቲያን እንደዚህ አስተምራን አታውቅም እኛም ብለን አናውቅ። እኔ በኔ አስተሳሰብ አሁን ላይ በሁለት መንገድ ማየት የሚቻል ይመስለኛል። አሁን ባለው ሀገራዊ መረጃ መሰረት የኢትዮጵያ ህዝብ ከ70% በላይ የሚሆነው ወጣት ነው ተብሎ ነው የሚታወቀው፣ እንደዛ ነው የሚታሰበው። ይሄ ማለት ወደ ቤተክርስቲያንም ስንመጣ 50-60 ሚሊዮን ላላት ቤተክርስቲያን በዚሁ ልክ ከፍ ያለው የወጣት ቁጥር አላት ማለት ነው። የት ነው ያለው ይሄ ቁጥር? ይሄ ወጣት የት ነው የሚውለው? ምንድነው የሚያስበው? ምንድነው የሚሰራው ስንል በሁለት መንገድ ማንሳት የምንችል ይመስለኛል። አንደኛው ከቤተክርስቲያን መደበኛ መዋቅር ውስጥ ያለው እና ሁለተኛው በቤተክርስቲያን መንፈሳዊ አገልግሎት መዋቅር ውስጥ የሌለ እንዲህ የቤተክርስቲያን ልጅ ነኝ የሚል ግን በቤተክርስቲያን መዋቅር ውስጥ ገብቶ የቤተክርስቲያንን መመሪያ በትክክል ባለው አደረጃጀት መሰረት ማግኘት የማይችል አሁን ከቤተክርስቲያን ችግር አንጻር በመደበኛ መዋቅር ውስጥ የሌለውን እንደው ተተነው መዋቅር ውስጥ ያለውን አካል ብናይ የመጀመሪያው ሰንበት ትምህርት ቤት ነው የምናገኘው። የጽዋ ማህበራት ነው የምናገኘው። የተለያዩ ቤተክርስቲያን ወቅና የሰጠቻቸው የተለያዩ ሀገረ ስብከቶች ወይም በሀገረ ስብከት ውስጥ ልዩ ልዩ መንፈሳዊ አገልግሎት ለመስጠት በሚደራጁ አካላት ውስጥ ነው የሚገኘው። አሁን ስለ ቤተክርስቲያን ችግር ለማወቅ መረጃም ለማግኘት የተሻለ ድል ያለው ይሄ ነው። መዋቅር ውስጥ ያለው ከጠቅላይ ቤተክነት ጀምሮ እስከ አጥቢያ ቤተክርስቲያን ድረስ በመዋቅር በንስሐ አባት በሰንበት ትምህርት ቤት በጽዋ ማህበርና በመሳሰሉት መረጃ ማግኘት የሚችለው እቺ ቤተክርስቲያን ተቃጠለች እዚህ አካባቢ እንደ አይነ መከራ ደረሰ ሚለው ማግኘት የሚችለው ይሄ አካል ነው። አሁን ይሄ አካል በዚህ ደረጃ ከሆነ ያለው ቤተክርስቲያንን ችግር እየሰማ ከሆነ መረጃ ካለው ለምንድን ነው የመፍትሄው አካል መሆን ያልቻለው? ለምንድን ነው ችግሩን ማስቆም ያልቻለው የሚለውን ነገር ስናይ፣ ለምሳሌ አንድ ተቋም እንወሰድና ያ ተቋም ተዘረፈ ያ ተቋም ተቃጠለ ቢባል የህግ አካል መጥቶ መጀመሪያ ጥበቃዎችን ነው የሚጠይቀው። ጥበቃዎችን ይጠይቃል፣ የሚፈልገውን መረጃ ይወስዳል። መጀመሪያ ተጠያቂ የሚያደርገው እነሱን ነው። ማሰር ካለበት ያስራል፣ መመርመር ካለበት ይመረምራል። ከዛ በኋላ ምንድነው ሁኔታው በሚመራው መንገድ ጉዳዩን ይቋጫል። አሁን ቤተክርስቲያንን ማንንም ይጠብቃል ካል አሁን ያልነው አካል ነው። ቤተክርስቲያን ከተቃጠለች እኔ ሰንበት ተማሪው ነኝ የምጠይቀው። እኔው መዋቅር ላይ ያለሁት ቤተክርስቲያን ማገለግለው ቶሎ ይደርሳል የነቃ ነው የበቃ ነው ዘመኑን ያጀ ነው ታብለን ያለ ነው አካላትን እንምንጠየቅ። አሁን ለምንድን ነው እንደምንጠየቅ ካወቅን እኛው ከሆነ ያለ ነው ሌላ አካል ከሌለ ለምንድነው ችግሩ መፍታት ያልቻል ነው የሚለውን ነገር ስናይ በእኔ መረዳት ለምሳሌ አንድ ሰንበት ተማሪ ሰንበት ትምህርት ቤት ውስጥ ሲገባ ያገልግሎት ሁኔታው ምንድነው የሚለው በሰንበት ትምህርት ቤቱ እሳቤ ልክ ነው የሚወሰነው። ለምሳሌ ሰንበት ትምህርት ቤቱ የሚሰጠውን ኮርስ ይወስዳል። እሱን ከጨረሰ በኋላ መምህር ሊሆን ይችላል፣ አሰልጣኝ ሊሆን ይችላል፣ መዝሙር ይዘምራል፣ ቤተክርስቲያን ያጸዳል፣ የተለያዩ መንፈሳዊ ተግባራትን በቤተክርስቲያን ውስጥ በገዳማት ውስጥ እና በመሳሰሉት ያከናውናል። አሁን ቤተክርስቲያንን የገጠባት ደግሞ የሚያቃጥል የሚያፈርስ የሚያሰድድ ትጥቅ ያለው ቦምብ የሚወረውር ጨካኝ ነው የመጣው። ሰንበት ተማሪና ጽዋ ውስጥ ያለው ማህበር ውስጥ ያለው ደግሞ እንዲህ አይነቱን ፈተና ለመቋቋም የሚችል አይደለም ስለዚህ ምንድነው እኛ ወጣቱ ቢኖር ቤተክርስቲያን ልጆች ቢኖሯት ያላቸው ዝግጁነት ከመጣው ፈተና አንፃር የሚገናኝ አይደለም። ምናልባት ግን እዚሁ ጋር አያይዘን ነው ችግሩ የለም ብለው ያምናሉ ማለት ነው ነው ወይስ ችግሩ መጋፈጥ ነው የማይፈልጉት ማለት ነው? ሁላችሁም አስቡት እስኪ ምንድነው መሰለ
ኢትዮጵያ ውስጥ በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያንና ልጆቿ እየደረሰባቸው ያለው መከራ መነሻው ፖለቲካዊ ነው። ከፖለቲካው መንደር ነው ታስቦ ታቅዶ የሚመጣው። አሁን ፖለቲካው አካባቢ ደግሞ ቅድም ባልነው መንገድ ተደራጅተው ለቤተክርስቲያን ቅርብ ሆነው ያሉ አካላት የሉም ወይም የለንም። እንደለዚህ ጥሩ ማሳያ የሚሆነው ለምሳሌ እርግጠኛ ሆኜ መናገር እችላለሁ፣ የሁሉም ሰንበት ትምህርት ቤት መተዳደሪያ ደንቦቻቸው ምን ይላሉ መሰለ? የሰንበት ትምህርት ቤት አመራር፣ የሰንበት ትምህርት ቤት አባል የፖለቲካ አባል መሆን አይችልም ብለው ዘግተውታል። ይሄ እንግዲህ እናንተም ጋር እንደዚህ ነው በነገራችን ላይ እንግዲህ መስለኛል፣ ካልሆነ በራሳቸው ጊዜ የሚያብራሩት ሊሆን ይችላል። ግን ባለኝ መረጃ የተወሰነ ዳሰሳ አድርጌያለሁ ከዚህ ጋር በተገናኘ እንዲህ አይነት አረዳድ ነው ያለው። ይሄ ዝም ብሎ ይመጣ አይደለም። ከ50ዎቹ ከ60ዎቹ በኋላ የደርግ መንግስት፣ ከዛ የኢህአዴግ መንግስት፣ አሁን ያለው አመጣጣቸው ሰውን ሴኩላር አድርጎ የመፈረጅ ሃይማኖታዊ ከሆንክ የፖለቲካ አካል መሆን አትችልም፣ የፖለቲካ አካል ከሆንክ ደግሞ ማማይ መሆን አትችልም የሚለውን ዳይኮቶሚ እየሰራ ስለመጣ የቤተክርስቲያን ልጆች አይ ካለማመንና የፖለቲካ ሰው ከመሆን ማመንና ከፖለቲካው መራቅ ይሻላል የሚል አንዳንዴም የነበረው የፖለቲካ ስርዓት ሴረኛ ስለሆነ ፈተናው ከባድ ስለሆነ ከዛ ለመሸሽ እንደ መተዳደሪያችን አይፈቅድም ስለዚህ የለንበትም ብሎ በሩቁ ለመከላከል ስለሚረዳ በዚህ መንገድ የቤተክርስቲያን ልጆች ከፖለቲካ እና ከዛ አካባቢ ካለው ነገር የመከነነን። ስለዚህ ችግራችን ከዛ ሰፈር ይመጣል፣ ከፖለቲካው ይመነጫል። እዛ ደግሞ እኛ የለንም፣ ሌሎች ናቸው ያሉ። ሲመክሩ አንሰማም፣ ፖሊሲ ሲያወጡ አንሰማም፣ እኛ ምን ሰማን ስንቃጠል። ስለዚህ ምንድነው ብንኖርም ላለው ችግር በቂ የሆነ ዝግጅት የለንም። ስለዚህ ቤተክርስቲያን መጠበቅ አልቻለም። አሁን እኮ ቤተክርስቲያን ይቃጠላል፣ ሌላ ማረግ ስለማንችል አይ በቃ የተቃጠለው እንዴት አድርገን እንስራው፣ ምን አይነት ጉባኤ ይዘጋጅ፣ እንዴት አድርገን ፈንድሬዝ እናድርግ ነው የሚያሳስበን። ከዛ በኋላ ሰርተነው እንኳን እንደማይቀጠል ማረጋገጫ እንኳን አናገኝም። እንዲህ ሁሉ ካህን ተገደለ ሲባል አይ እንዴት አድርገን ገንዘብ ሰብስበን ቤተሰቡ መርዳት እንጂ ይሄ ጥሩ ነገር ነው መቀጠልም ይኖርበት ይሆናል። ግን ሁልጊዜ እየተቃጠልን እየተገደልን ያንን በማቋቋም መኖር አለብን ወይ ስንል እኔ በግሌ ተጠያቂ ማረገው አደረጃጀቶቻችን የቆሙበት እሳቤ እና እናስፈልጋለን ብለው ራሳቸውን ያዘጋጁበት መንገድ አሁን ካለው ፈተና አንፃር ልክ አይመስለኝም። ወይ ሌላ ነገር ማዘጋጀት አለብን፣ ካልሆነ ደግሞ አሁን ያለው ራሱን አብዴት አድርጎ መዝሙር ከመዘመር ቤተክርስቲያን ከማጽዳት ኮርስ ከመማር ከማስተማር ገዳም ከማየት ከማሳየት አለፍ ያለ ቤተክርስቲያንን ጠንከር ብሎ መጠበቅ መመከት የሚያስችል ዝግጅት ይፈልጋል። በምን መንገድ እንዴት እንግዲህ ሁሉም ሊያስብበት ይገባል ብዬ አስባለሁ። ያነሱትን ሐሳብ ምጋራውም አለ ምናልባት መቃወሙም አለ። ዲያቆን ያነሳው ለምሳሌ ወጣቶች በመዋቅር ውስጥ የሚያሉ ከመዋቅር ውጭ ያሉትም ወጣቶች መረጃው አላቸው፣ ግን ቤተክርስቲያን ችግር ላይ ሆና የት አሉ እነሱ የሚለው ነገር፣ መረጃው እንዴት ነው የሚደርሳቸው የሚለው ነገር ማሰብ ያለብን ይመስለኛል። በትክክልስ መረጃው አላቸው ወይ የሚለው ነገር ለእኔ ጥያቄ ነው በነገራችን ላይ። ምክንያቱም አሁን ያሉት ሚዲያዎች ምንድን ነው የሚያስተላልፉት፣ እንዴትስ ነው የሚያስተላልፉት የሚለውን ነገር በደንብ ማሰብ ያለብን ይመስለኛል፣ ማጤንም ያለብን ይመስለኛል። ምክንያቱም ብዙዎቻችን ለሚዲያ ቅርብ ነን፣ በተለይ ወጣቱ ክፍል ሚዲያዎችን የሚጠቀምበት እሱ ያው የራሱ ጥያቄ ሆኖ ሳለ ግን በምን ያህል ደረጃ ነው መረጃውስ እየደረሰው ያለው? እንዴትስ ነው የሚረዳው? እንዲህ አሁን እኮ ቅድም ወንድሜ ኃይሉ እንዳለው ያገዳደሉን ሁኔታ ነው አሁን እኮ ሰው እየጠየቀ ያለው ኢትዮጵያ ውስጥ በጣም በሚዘገንን ሁኔታ ኢትዮጵያ ምድር ላይ ከማስደንገጥ ሰው መገደሉ ከማስደንገጥ አልፎ
እንዴት ነው የተገደለው በምን ሁኔታ ነው ብሎ ቁጭ ብሎ የሚመጡለትን ቪዲዮዎች የሚመጡለትን መረጃዎች ተሰብስቦ ከማየት የዘለለ ምንም እያደረገ አይደለም። ያ ምናልባት ወንድሜ ኃይሉ ያነሳውን ሀሳብ እጋራዋለሁ። በብዙ ነገሮች ተከፋፍሏል ወጣቱ። በዘር ውስጥ ያለ ወጣት አለ ማለት የኔን ዘር ብቻ ማስቀደም ይሄ ሰውነትን ሃይማኖትን ከማስቀደም በዘለለ ዘርን ማስቀደም ፖለቲካው የሰራው ስራ አለ በትክክል ማለት ነው። በዚህ በፖለቲካ ሽፋን በዘር ሽፋን እየተደረገ ብዙ ጥፋቶች ጠፍተዋል ቤተክርስቲያን ላይ ክርስቲያኑ ላይ እያየነው ነው። አሁን ወጣቱ መገንዘብ ያልቻለው ይሄንን ነው። ወጣቱ ክርስቲያን ወንድሙን ክርስቲያን ወንድሙን እርስ በርስ ነው ግን ለምን እንደሚገዳደሉ እርስ በርስም አያውቁትም። ያ የሆነው በትክክል በእኔ አረዳድ የመረጃ አጥረት ነው። ምክንያቱም እከሌ የእንትን ዘር ስለሆነ እከሌ የእንትን ዘር ስለሆነ ዘሪን ብቻ ታርጌት አድርጌ ሰውነቱን ረስቼ ሃይማኖቱን ረስቼ በዋናነት ደግሞ ሰው ሆኖ መፈጠሩን ረስቼ እንደዚህ አይነት እርስ በርስ የመገዳደል ነገር ውስጥ እንድንገባ የተደረገው ያው የተሰራ ስራ ስላለ ነው ከመጀመሪያም ጀምሮ። እና ይህንን ወጣቱ ማስተዋልና መገንዘብ ይኖርበታል። ከዛ ውጪ እኔ እንደ ሰንበት ትምህርት ቤት ወጣቶች ደግሞ አሁን የሰንበት ትምህርት ቤት ወጣቶች በዚህ ሰዓት ከአዳራሽ አገልግሎት በቃ መውጣት አለብን። አዳራሽ ውስጥ ሆነን መዝሙር ብዙ ዘመን ዘመርን ምንድን ያደረግ ነው? አንድ ነገር ምናልባት ቤተክርስቲያናችን ለሀገር በጣም ትልቅ ባለውለታ ናት። ይሄ ማን የሚክደው ነገር አይደለም። ስለዚህ ወጣቶች በጣም ብዙ ሚና ተጫውተዋል። የሰንበት ትምህርት ቤት ወጣቶች ለምሳሌ የመስቀልን የጥምቀትን በጣም ብዙ ነገሮችን ማንሳት እንችላለን። ብዙ የሚታወቁ ነገሮች ስላሉ ወደዛ ውስጥ አልገባም። ግን ደግሞ አሁን ከዛ የዘለለ ስራ መስራት አለብን። ቅድም ዲያቆን ብሎታል በደንብ ከዛ የዘለለ ስራ በቃ ወጣቱ ነው አሁን ለቤተክርስቲያን ያላት። በተለይ ደግሞ ሰንበት ተማሪ ቁጭ ብሎ በቤተክርስቲያን አዳራሽ ውስጥ ሆኖ በቤተ መቅደሱ ሆኖ በአባቶች በሊቃውንት ትምህርት ተምሯል። ስለዚህ ይሄን የተማረውን ትምህርት ይችን ቤተክርስቲያን መታደግ መቻል አለበት። እና ብዙ ጊዜ በጣም ስለምበሳጭ ነው እከሌ በዚህ ጊዜ መጥቶ አልዘመረችም፣ እከሌ በዚህ ጊዜ መጥቶ አልዘመረም፣ እንትን ላይ አልተገኘም፣ ስብሰባ ላይ አልተገኘም። አሁን ጊዜው አይደለም። መጀመሪያ ቤተክርስቲያናችንን አለን እንበላትና ማድረግ የምንችለውን ነገር እናድርግ። ከዚህ ነው መጀመር የምንችለው። አሁን ወጣቱ ኃይል በኛ የተማረ ኃይል ነው። ሰንበት ትምህርት ቤት ያሉ ወጣቶች የተማረ የሰው ኃይል ነው ያለው። ስለዚህ ያ እንዲሆን የሆነው በመጀመሪያ ደረጃ የተሰራም ስራ ስላለ ነው። ቅድም እንደተባለውም ሃይማኖት ለብቻ ነው፣ ፖለቲካ ለብቻ ነው። እስካሁን ድረስ ተጸይፈው ይሄ ሁሉ እየሆነ ራሱ የሚጸየፉ ወጣት የሰንበት ተማሪዎች አሉ። ማለት ይሄ በጣም ከባድ ነገር ነው። አሁን በዚህ ጊዜ ፖለቲካ ውስጥ ገብተን መዋቅር ውስጥ ገብተን ቤተክርስቲያን ያለችበትን ደረጃ መረዳት ካልቻለን፣ እየሆነ ያለውን ነገር መረዳት ካልቻለን የእኛ ልጅነት በምንድን ነው የሚገለጸው? ቤተክርስቲያንን በምን መልኩ ነው ውለቷን የምንከፍለው የሚለውን ማሰብ መቻል አለብን። ምክንያቱም እያንዳንዱ ነገር አሁን ፕሮሲጀር አለው፣ አካሄድ አለው። የሆነ ጉዳይ ለማስፈጸም እንኳን ወረዳ ላይ ስትሄድ እያንዳንዱ የምታልፋቸው ስቴፖች አሉ። ዝም ብለህ ስራዎችን ለማሳካት ቀጥታ ሄደህ አትገባም። እና መሄድ ያለብንን አካሄዶች ሁሉ ሄደን የሚፈቅድልን ደረጃ ድረስ ሁሉ ሄደን ስትራግል ማድረግ አለብን፣ በቃ እስከ መጨረሻው ድረስ። ምክንያቱም አሁን እንደኛ ሰንበት ትምህርት ቤት ቅድም ዲያቆን ያለው እኛ ጋር እንደዚህ በግልጽ የተቀመጠ መዋቅር አላየሁም እስካሁን ድረስ። እውነት ለመናገር ጥሩ የቤት ስራ ነው የሰጠኝ ገብቻ ያለው እንደዚህ አይነት ነገር አላየሁም። እንደውም በእንደኛ ሰንበት ትምህርት ቤት የሆኑ ጊዜያቶች በዚህ ጉዳይ ስልጠናዎች እንሰጥ ነበር። ምክንያቱም እንደዛም ሆኖ ግን የተለወጠ ሰው ብዙም አይደለም። ለምሳሌ ምርጫ ላይ መሳተፍ
ኢቭን ራሳችንን እንኳን ገብተን መሳተፍ ባንችል ምርጫውን እንድንመርጥ መብታችንን እንኳን እንድንጠቀም የማይፈልጉ ሰዎች አሉ። ይሄ ምንድነው ሚሉ ማለት ነውና በዚህ መጠን ነው አሁን በሰንበት ትምህርት ቤት ደረጃ እየታሰበ ያለውና አሁን ከዛ ነገር በቃ ቶታሊ መውጣት አለብን ብዬ ነው ማስበው። እያንዳንዱ መዋቅር ውስጥ መግባት አለብን ደሞ እንችላለን። እያንዳንዱ ደረጃ ላይ መድረስ እንችላለን። የተማረ የሰው ኃይል ነው በየሰንበት ትምህርት ቤቱ ያለው። ብዙ አቅም ያላቸው ብዙ ነገር መፍጠር የሚችሉ ቤተክርስቲያን አሏት ልጆችና እነዛ ልጆች ተጠቅመው እያንዳንዱ ሰንበት ትምህርት ቤት በዚህ አጋጣሚ ስራ መጀመር መቻል አለባቸው። ከወረዳ ጀምሮ ከእያንዳንዱ ስቴፕ ከእያንዳንዱ አደረጃጀት ጀምሮ ገብቶ ስራ መስራት አለባቸው። ካልሆነ እየተደረገ ያለው ነገር እኮ አናውቅም። ምናልባት ሰሞኑን ምንም ባልጠራ አንድ ማሳያ መናገር መፈልገው አንድ ወንድሜ ነው የነገረኝና አንድ ወረዳ የወረዳ የስራ አስፈጻሚ ኃላፊ ነው እና በመስቀል አከባበር ዙሪያ ሊያወራ የሆነ ወረዳ ላይ የማይመለከታቸውን ሰዎች ማለትም ስለ መስቀል በዓል አከባበር የማይመለከታቸውን ሰዎች ሰብስቦ ሌላ ታሪክ ነው ያወራው። እዛ አጋጣሚ የገባ ልጅ ስለነበረ ማለት ነው አንድ ወንድሜ ያው የራሱ ሰውዬ የስራ አስፈጻሚው ማለት ነው ደግሞ የሚመለከታቸውን ስለ መስቀል በዓል አከባበር የሚመለከታቸውን ጠርቶ ሌላ ቦታ ላይ ደግሞ በሚመጥን ማለት ነው ይሄ በዓል ማለት የኛ በዓል ነው እንደዚህ ሆኖ ማለት ሁለት ቃል ነው ይሄ ሰውዬ እየተናገረ ያለው ማለት ነው። ምክንያቱም መድረኩም ምንም ሁሉም ፈረሱም ሜዳውም የሱ ስለሆነ ማለት ነው የሚናገረውም የለም ወንድሜም ዝም አላለም። በርግጥ መናገር ያለበትን በወቅቱ ተናግሯል፣ ግን አቅም የለውም ፓወር የለውም። አንደኛ ጊዜው አልነበረም፣ ሁለተኛ ደግሞ ይሄ ወንድም ብቻውን ነበር። ስለዚህ አቅም መሆን የሚችሉ አቅም መፍጠር የሚችሉ በርካታ ኃይሎች እያሉ ግን በአዳራሽ ታጭቀናል። በቃ አዳራሽ ውስጥ ነው ያለ ነው አንድ መሆን ነው ማለት ነው አማራጩ። ቅድም እሱ ብቻውን ነው የሆነው፣ ስለዚህ ተጽኖ ምንም ማምጣት አይችልም። ቢናገርም ሊታለፍ ይችላል። እሱም ደፍሮ ከተናገረ ማለት ነው ጎበዝ ከሆነ ነው እንግዲህ ተናግሯል፣ የድርሻውን ተወጥቷል ማለት እንችላለን። ግን ሁሉም ብዙ ነን በብዛት ምንመካ ሆነን አይደለም፣ በብዛት ምንመካም ባንሆን እውነትን ይዞ ብዛትም ኖሮ እንዲሁ አሁን እንደሆን ነው መሆን ደግሞ ተገቢ አይደለም። እንዲህ አንድ አባትኩ አንድ ሊቅ ናቸውና ስለ አብነት ትምህርት ቤቶች ወይም ደግሞ የአብነት ትምህርት ቤቶችን ማቋቋም ስላለብን ስለ አብነት ተማሪዎች ማፍራት ስላለብን ያስተማሩ፣ በቃ ቤተክርስቲያን አንስራ። አሁን ይሄ ዝም ብሎ ቀጥታ ሲሰማ ትንሽ ሊከብደን ይችላል አይደለ? ግን ስንረዳው እያንዳንዱ ነገር ሰርስረን ተንትነን ስንረዳው ግን በትክክል ቤተክርስቲያኑን ገንብተ ነው አዳራሹን ሰርተ ነው። ከዛስ ማን ነው የሚቀድሰው? ማን ነው የሚዘምርበት? ማን ነው የሚማርበት? እንዴ አሁን እኮ እንደዛ ነው እየሆነን ያለ ነው። በቃ ቤተክርስቲያኗን ጥለናት እኛ አዳራሽ ውስጥ ነን። እንደ ሰንበት ትምህርት ቤት ነው እያወራ ያሉትና አዳራሽ ውስጥ ነው ያለ ነው። ምን እየተፈጠረ እንደሆነ አናቅም፣ ምን እየተሰራ እንደሆነ አናቅም። ተቃጠለ በቃ ከማለት ውጭ ምንም እያደረግን አይደለም። ሰንበት ትምህርት ቤት ተማሪዎች ሆነን ማለት ነውና ለቤተክርስቲያን አሁን ቅርብ ከምእመን አንድ ደረጃ ከፍ የሚል ሰንበት ተማሪ ነው በእኔ አረዳድ። ና ቅርብ ሆነን እያንዳንዱን ነገር በመረጃ በማስረጃ አካሄዳችንን ሁሉ ንቁ ሆነን ተከታትለን የበኩላችንን ድርሻ መወጣት አለብን ብዬ አስባለሁ። ደግሞ ግዴታም አለብን።